ازاجي يا بلاي هنا هلا خلي لقلاي يا فكر ازاجي يا بلاي بطعم النكسه قلبه ولا مناي Thank you.
ዳኞች ምን ትላላችሁ? ነብዩ ትንሽ እመም አለ? አዎ ሙኛል ትንሽ። አዎ ጆሮዬ እንደዛ ነው የሚለኝ አለ። ተደፍኗል ጉሮሮሽ? ምን ጉንፋን ነው? አይ ሌላ ኬዝ ነው። አክምቤት እጂ ነበር። አሃ ጫጓራ አሲድ ነበረብኝና ቦሚት በጣም ብዙ ጊዜ ስላደረገኝ እሱ ጎርቶታል ምናምን ያለው። አይ ቲንክ እንደሱ ነው የተሰማኝ እንጂ እኔ በፊት ባለፈው ሰማውሽ ድምጽ አይደለም አሁን የምሰማው። አላቅም ምን መደረግ እንዳለበት፣ ግን ያው ዞሮ ዞሮ ቀርበሻል። ለውድድር ስለቀረብሽ ነጥብ መስጠት ግድ ነው። የሰማነውን ነገር ይዘን ነው ነጥብ የምንሰጠው። ሶ ብዙዎቹ ነገሮች አስቸግረውሻል። የማን ነው? የዱብ ባለቤት ነው እንዴ? የራሄል ነው። ኦ ማይ ጋድ። በጣም ጥሩ ሊሆን ይችል ነበረ። እንዳልኩ ትክክሉ ባይኖር የተሻለ ይሆን ነበረ። አሁን የሰማነው ግን ብዙ ወደ ላይ የምትወጩ ነገር በጣም ያስቸግራል። ስሰማ ችግር አለ ገጥሞሻል ማለት ነው። ለማንኛውም እንግዲህ በቀረበው ላይ እኔ 800 ልስጥ ዞሮ ስለቀረበ ማለት ዝናሽ። እኔ ደግሞ ትደነቅ መሻከሩን አደነቅኩት። እንዲያውም ያሳምረው መሰለኝ። ደስ ብሎኝ ነው የሰማሁት። እኔ አንዳንድ ቦታ በተለይ መጀመሪያ ላይ ነው እንጂ የሆነ ቦታ ላይ ደግሞ ሳሳ ብሎ እንዲያውም ይትወጣ ገባ ሚል ነገር አለው እና እኔም እንደሱ አስቤ ነው። ድምጿ እንደሱ ነበር እንዲህ ባለፈው ስታቀርብ ብዬ ሳስብ ነበረ። እና ነባባይ ጠይቅሽ እኔም ጠይቅሽ ነበር ጉሮሮሽ ሰላም ነው ብዬ። ስለዚህ እኔ ያው ጉሮሮሽ ህመም ነው ባለፈው ስለሰማሁት ድምፅሽን፣ ስለ ድምፅሽ ትቼ ስለ ዛሬ ተዝናኖቴ ስነግርሽ ጥሩ ተሰምቶኝ ነው የሰማሁት። እና እኔ 950 ሰጥሻለሁ። ሰራዊት ትደነቅ። መጀመሪያ እግዚአብሔር ይማርሽ። ይሄ ጨጓራው አሁን ቆሟል እንትኑ ቮሚቱ እንዳይመለሰው የታባቱ። ምክንያቱም አንዳንዴ አንዳንድ ነገሮች ትንሽ ነገር መሰናክል ይሆናሉ። ሰው የሆነ ነገር እንትን ሊል ሲል ብዙ የሚሸቅቡ ነገሮች አሉ። አንዱ ይሄ ነው። አሁን ከሰርጸ ጋር እያወራን የራሄል አይነት ድምፅ እንትን መሻከሩ ምናምን ምናምን አሪፍ ነው ነበረ ግን እንደውም እኔ ይሄ ታችኛው ድምፅ ይሄ ሎር ምናምን ባለው ቴክኒክል እንትን እሱ ላይ እምት ሁሉ አይሰማም ነበር። ግን ዝግጅትሽ በጣም ቆንጆ ነው። አለባበስሽ እዚች ላይ አረግሻት። ይሄ ሱፍ አበባ ነች። ይህ ምንድን ነች? የምን አበባ ነው? ቢጫ ነው አይደለ? ሱፍ ነብዩ፣ ይህን አበባ ታውቀዋለህ? አታውቀውም። አደይ አበባ ትላለች ዝናሽ። አሁን እንዲህ አይነት አደይ አበባ አለ? ስና አይነት ልጅ ነች። በጣም ደስ ይላል እንዲህ አይነት አቀራረብ። አንዳንዴ አቀራረብሽ እንትን ሲሆን ሌላውንም ነገር ሁሉ ልሸፍን ይችላል። እኔ ያስኩት ነጥብ ሌላ ነበረ። ነገር ግን አሁን እንደዚህ የህመሙ ጉዳይ ታሳቢ በማድረግ የተሻለ ስራ እንደምትሰሪ ስለማቅ 950 ሰጥቼሻለሁ። አመሰግናለሁ። ትደነቅ። በጣም ጥሩ ምርጫ ነው እንደ የመረጥሽው። ምናልባት የድምፅሽንም ባህሪ ታውቂዋለሽ ብዬ እንዳስብ አድርጎኛል። ቆንጆ የዘፈን ምርጫ ነው። ራሄል ዮሐንስ ይህን ዘፈን በእርግጠኝነት እኔ እንጃ በእኔ አደማመጥ ሰምቼው አላቅም። ከሬኮርዲንጉ በስተቀር በሌላ ቦታ አልሰማሁትም። ስለዚህ እንዴት አዳመጥሽውም ገርሞኛል። ራሱ የአንቺ ዘመን ሙዚቃም አይደለም በመሰረቱ እና በጣም በሱም ጥሩ ነው። መሻከሩ ነገር እንደውም ውበት ፈጥሮ ነበር። እውነት ለመናገር ጉልበት ብቻ ነው ያነሰሽ አንቺ። የዜማው ውጣ ውረድ በደንብ እንዲታወቅ ፊያቶ በጣም ይፈልግ ነበር። እሱ ላይ ትንሽ ችግር ነበረ። ያው የነገርሽን የጤና እክል ስላለ ነው። በተረፈ በጣም ጥሩ ነው። አቅምን ማሻሻል ቢቻል። በተለይ ከፈርስት ራውንድ በኋላ ደከመሽ። የመጀመሪያው ራውንድ እንዳለቀ ወደ መጀመሪያው ዜማ ስትመለሽ ስሚው በደንብ ልብ ብለሽ መጀመሪያ ካልሽበት ሬንጅ እና ምንድን ነው ፓወር ፖቴንሻል ወረደ እንደገና። ስለዚህ ይደክምሻል ማለት ነው። እያዜምሽ ራሱ ይደክምሻል። ይሄ ኮንሲስተንሲን ጥያቄ ውስጥ ይከተዋል እና እሱን ማሻሻል ነው። ብዙ ለመናገር አይመችም አሁን ያለሽበት የጤና ሁኔታ እና እኔ 900 ሰጥቻለሁ። ዳኞች እናመሰግናለን።